ሰላም ሰላም ጉድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በድጋሚ ለአስፋው መሸሻ ቤተሰብና ወዳጅ አድናቂዎች ድጋሚ መጽናናትን እመኛለሁ። እንግዲህ ዛሬ ይሁን ነገ እንግዲህ አስክሬኑ ወደ ኢትዮጵያ ይገባል። እንግዲህ የሆነ ለመናገር በአገሩ ላይ መቀበሩ በጣም ደስ ይለኛል። ለአገሩ አፈር እንዲያበቃ እኔ ጸሎቴ ነው። አገሩ ላይ ቢሆን ምንም ቢሆን አድናቂዎች እንኳን ሄዶ እኔ የሆነ ለመናገር መለሰን በጣም ስለምወደው እሄድ ነበረ። 4 ኪሎ ስላሴ ሁሌ እሄድ ነበረ እና የምንወዳቸው ጥሩ ነገር የሰሩትን ሰዎች ሄደን እንኳን አንድ አበባ አስቀምጠን እንመለሳለን፣ እንጎበኛለን መቃብራቸውን ማለት ነው። እና እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ስለነ አብርሽ ነው። የምትሳደቡ ሰዎች ግን ጤነኛ ናችሁ? የሆነ ለመናገር እኔ ማለት ምን ያንሰኛል? እስቲ ንገሩኝ። ምን ነው ምንድን ነው የሚያንሰኝ? ማለት አብርሽን ለማፍቀር ምን ያንሰኛል? ሴት አይደለሁም? ሴት ነኝ። ሞያ የለኝም? ሞያ አለኝ። ቆንጆ አይደለሁም? ቆንጆ ነኝ። እግር የለኝም? እግር አለኝ። እጅ የለኝም? እጅ አለኝ። በቃ ሴት ነኝ እኔ በራሴ ሙሉ ሴት ነኝ። ገባችሁ አይደለ? እናንተ የፈለጋችሁትን አውሩ፣ ፍንጭታምን በሉ። እኔ በቃ ተፈጥሮ እግዚአብሔር የፈጠረኝ አምሳል ነኝ እና እግዚአብሔር ይመስገን ሙሉ አካል ያለኝ ሴት ነኝ። እና ፍንጭት ደግሞ አግኝታችሁ ነው እናንተ ቀንታችሁ መሰለኝ። አንቺ ፍንጭታም፣ አንቺ እንደዚህ የምትሉኝ ማለት ነው። ፍንጭት አግኝታችሁን እየምሬ ነው። በአሁን ሰዓት ጌጥ ነው። እሺ፣ ደግሞ ፍንጭታም ሴት ደግሞ አትገኝም። ሰማችሁ አይደለ? አትገኝም። ስለዚህ ፍንጭታም ሆንኩኝ ምን ሆንኩኝ፣ እኔ ሴት ነኝ። ስለዚህ ከሩታ ምንም ከእሷ የማንስበት ምንም አንድች ነገር እንኳን የለኝም ማለት ነው። እና እበልጣት አለው። እንደውም ልንገራቸው አይደለ ግዴታ እኔ በቪዲዮ ወጥቼ ግዴታ ጸጉሬን ጄል ለጥፌ ምናምን እንትን አብርሽን ጉንጭ ጉንጭ መሳም አለብኝ እንዴ? እንዴ ምን ሆናችሁ ነው? የሆነን ለመናገር ማለት ነው ብዙ የሰውን ሞራል ልሰብሩ የምትፈልጉ ሰዎች፣ እኔ ሞራሬም መቼም አይሰበርም ልንገራችሁ አይደለ። ስለዚህ እኔ ምንም አያንሰኝም ከሩታ ማለት ነው። እስቲ የአብርሽን 3ቱን ፍቅረኛሞች እዩ። 3 በቃ ፍቅረኝ እና የእውነት ፍቅረኛው ራሱ አውቃለሁ። የእውነት ለመናገር የአብርሽን የእውነተኛ ፍቅረኛዋን አውቃለሁ በደንብ ማለት ነው። ሶ እኛ የቡታጅራ ልጆች ነን፣ ስለዚህ እናውቃለን ሁሉም ነገር። ነገር ግን ትላላችሁ ትሉና ነጥብ፣ ከዛ ዳሽ ምንም ነገር የለም። እሱ ለዳሹ ለእናንተ ሙሉ ማለት ነው። እና ስለዚህ እባካችሁ አትንጫጩ። እኔ አብርሽን ለማፍቀር ደግሞ ምንም የሚያንስብኝ ነገር የለብኝም ማለት ነው። ስለዚህ ለአብርሽ እሆናለሁ እንዲሁም ማለት ነው እንዲሁም እበልጠዋለሁ እንጂ እንዲሁ አላንስበትም። ምክንያቱም ወይም ደግሞ ታዋቂ ማለት ዩቱበር አሁን ታዋቂ ዩቱበር ስለሆነ አሁን በጣም በዚህ ወር በጣም ታዋቂ ሆነዋል እና በመዳን ቀሞች ላይ ማለት ነው። እና ስለዚህ ለዛ ነው ለእኔ ማይሆነኝ ማይመጥነኝ፣ ወይስ በወር 500,000 እና 400,000 ብር ስለሚያገኝ ነው በዩቱብ? በምንድን ነው የሚበልጠኝ እስቲ ንገሩኝ። እና እግዚአብሔር ይመስገን ሰው ከሰው ሊበልጥ አይችልም። ቢያንስ በቁመት ሊበልጥ ይችላል እሱ፣ ወይም ደግሞ በቁመት እኔ ልበልጠው እሱ ሊበልጠኝ ይችላል እንጂ ማንም ሰው እኩል ነው የትም ማለት ነው በምንም አይነት ነገር። ግን በቁመት ሊበላልጡ ይችላሉ በምንም። ግን አለ አይደለ ሰው ሰው ነው። በቃ እኔ ሰው በሰውነቱ አምናለሁ። እና እባካችሁ አትንጫጩ። ስለዚህ አብርሽ እንግዲህ የስንት ሴቶች ድንግል ወሰደ። በዛ ላይ ደግሞ ጩጬ ጩጬ ገና ፈላፈላዎችን ማለት ነው ይይዛል ይለቃል። እና ብቻ ይሁን። እኔም ደግሞ በቃ አፈቀርኩ ነው እንጂ ያልኩት እሱን ልግደለው አላልኩም። ወይም ደግሞ እሱን በቃ አይደለ ማፍቀር መግደል አይደለም። ይህና ክልንትን የምትሉ ለእሱ ተከራካሪ ነኝ የምትሉ ማለት ነው። ስለዚህ እባካችሁ አርፋችሁ ተቀመጡ፣ የእሱ ተከራካሪዎች ማለት ነው። በቃ ምንም አያንሰኝም፣ እወደዋለሁ፣ አፈቅረዋለሁ። በቃ ተቃጠሉ፣ ተቃጠሉ። እንዴ ደግሞ ማለት ነው ባለትዳር ወይም ደግሞ ማለት ጥንዶቹን የምታፈቅሩ ምናምን የምትሉ ማለት ነው። እኔ በቃ አላደለ ሚዲያ ላይ ብዙ ሰውን ታያላችሁ፣ ፊልም ሲሰራ ታያላችሁ፣ ወይም ደግሞ ዩቲዩበር የሚሆን የሆነ ነገር ብቻ ታያላችሁ። ከዛ ያ ሰው ትወዳላችሁ፣ ልባችሁን ይወስዳል ማለት ነው። ጥሩ ነገር ሲሰራ፣ መልካም ነገር ሲሰራ፣ አንደኛ በመሳቁ አሁን የአብርሽን እኔ የአብርሽን እኔ ማየት የፈለግኩት ምን እንደሆን ታውቃላችሁ? በጣም የጓጓሁት ማየት የምፈልገው የታችኛውን ጥርስ፣ በቃ የታችኛውን ጥርስ ማየት በጣም ነው የጓጓሁት ማለት ነው። የፈለግኩት በቃ አጠገቡ ላይ ሆኜ እስቲ በደምብ ሳቅልኝ እኝ በልልኝ እያልኩት የታችኛውን ጥርስ ማየት በጣም ነው የፈለግኩት ማለት ነው። እስቲ ነገሩኝ የኔ ተመልካቾች ማለት ነው። የአብርሽን የታችኛውን ጥርስ አይታችሁ ታውቃላችሁ? አታውቁም?
አታቁም ከነ በፊት ልታዩም አትችሉም ስለዚህ እኔ በጣም የጓጓት ያብርሽን የታችኛው ጥርስ ማየት ፈልጋለሁ ሁሌ የላኛው ጥርስ ነው ማየው ማለት ነው በተረፈ እንግዲህ ውዶች ማለት ነው ቅናተኛ ምንም ማለት ካፈቀራችሁ ነገር ሌላ አብርሽን የምታፈቅሩ ሰዎች ካላችሁ ተናገሩ ማለት ነው ስለዚህ እኔ አብርሽን አፈቅረዋለሁ ወደዋለሁ ማለት ነው ሌላኛው እንግዲህ ምን ልል ነበረ እህታችን እንግዲህ ብዙ ሰዎች ታቃላችሁ ብዙ እህቶች ስደት ላይ ሆነ ወይም ብዙ አመት ለፍቶ ወደ ኢትዮጵያ መሄድ ሲፈልጉ ወይም ደግሞ ለቤተሰቦቻቸው ደውሎ እየመጣሁ ነው ሪፖርት ነኝ ወይም ደግሞ አሁን ከቤት እየወጣሁ ነው እንደዚህ ሰዓት ላይ ጠብቁ ኢትዮጵያ ብሎ እንግዲህ ቤተሰብ ሪፖርት ላይ ሲጠብቁ እነሱ ደግሞ የሆነ ነገር እየሆኑ ነው ማለት ነው አንደኛ እዚህ አረብ ሀገር ብዙ አመት ሰርታችሁ አጠቃላይ ሄዳለሁ ብላችሁ ለመዳማችሁ ስትናገሩ እግዚአብሔር ይቅር በለኝና የሆነ ነገር ሊያደርጓችሁ ይችላል ብዬ አስባለሁ እንግዲህ እህታችንም እንደዛ ነው እየጠፋችሁ ማለት ነውና እቺን እህታችንን የምታቁ ወይም ደግሞ ያለችበትን የምታቁ ብትጠቁሙና ብትደውሉ በጣም ደስ ይለኛል የሆነ ለመናገር ሁላችንም ደስ ድል ላይ ያለ ነውና የሚደርስብንን አናቅም እህታችንም እንግዲህ እመጣለሁ ብላ ቤተሰቦቿን አውርታ እየመጣው ነው እየወጣው ነው ብላ ከቤት እስክትወጣ ድረስ ቤተሰብን እያወራች ነበረ ነገር ግን ከቤት ከወጣች በኋላ ግን ስልኳም ዝግ ነው ያለችበት የደረሰችበትን ማንም ሰው አያውቅምና ባለፈው እንግዲህ ታቋታላችሁ ትግስትን በጣም ዩቲዩበርም ነበረች ሳውዲ እንግዲህ ታቃላችሁ ሪፖርት ደርሳ ቤተሰቦቿን ሁሉ አያወራች ሻንጣውን አስተካክላ እንግዲህ እቃ የሚፈተሽ ቦታ ላይ ወይንም እቃውን ከጫነች በኋላ ሁሉም ነገር ከጨረሰች በኋላ ነው እንግዲህ ራሴን አመመኝ ብላ ፓራስታሞን ልትወስድ ፋርማሲ ገብታ ነው እንግዲህ ፋርማሲ ላይ ሞተች የተባለችው አስባችሁታል እኛ እዚህ ላይ ያው መንግስት እንደሌለን እናቃለን ነገር ግን ለኛ ተከራካሪ ማንም ሰው የለም የሆነ ነገር ሆነን ብንሞት ራሱ ወንዱም ራሳቸው ማደንዘዣ የሞት መርፌ ወቅቶ ኩላሊታችንን አሁን ሰዓት ኩላሊት በጣም ተወዷል እንኳን ኢትዮጵያ አይደለም አረብ ሀገር በየጊዜው ነው ኩላሊታቸው ፌል የሚሆነው ማለት ነው ስለዚህ እሱም ደግሞ መንግስት የሌለውን አገር ዜጋን ኩላሊታቸው መውሰድ ነው ስለዚህ የኛን አገር ዜጋን እንግዲህ የሆነ ነገር ያደርጉ አስብ እስቲ እንዴት ነው እናንተ ራሳችሁ ታማችሁ ፋርማሲ መድኃኒት ለመውሰድ ገብታችሁ እዛው ሞተች የምትባሉት እስቲ ታምናላችሁ ስለዚህ ቤተሰብ የፈለገው የዛ ሰዓት የልጃቸውን ሬሳ የልጃቸውን አስክሬን ወደ ኢትዮጵያ ገብቶ ማየት ነበረ እንጂ ልጃችን እንዴት ሞተች የሚለው ነገር ምንም ማንም ሰው ቴኬር አላደረገም ወይ ደግሞ ምንም ነገር አልተጠየቀም ማለት ነው ስለዚህ አባካችሁ እራሳችሁን ጠብቁ እህቶች ማለት ማንም ለእናንተ የሚደርስ የለም ማርያምን ነው የምላችሁ ፋሚሊ አባት እናትም ቢሆን ራሱ የልጃችን አይን ብቻ አይተን እንቅበር ነው እንጂ የሚሉት ምንም አቅም የላቸውም የእናንተን ደም ለማስከፈል ማለት ነው ስለዚህ እቺ ቲጂ አሁን ምንም ነገር ሳትሆን ነው እንግዲህ የሞተችሁ ስለዚህ አባካችሁ ራሳችሁን ጠብቁ እና ደግሞ እቺም እህታችን እንግዲህ የሆነ ነገር ሆና እንዳትሆን ወይም ደግሞ ስደለ እንዳትቀር የሁላችንም ርብርብ ያስፈልገናል ሁላችንም ከጎን እንሆን እና እህታችን እንድትገኝ ማድረግ አለብን ሁላችንም ሼር አድርጉ አባካችሁ የምታቆድ ደግሞ ለቤተሰብ አሳውቁ ማለት ነው በተረፈ ውዶቼ ወዳችሁና ፈቅዳችሁ ቤቴ ስለምትመጡ ከልብ አመሰግናለሁ በተረፈ እንግዲህ አባካችሁ እስቲ አባካችሁ ህ ላይክ እያረጋችሁ አይደለም የሆነ ለመናገር ማለት ነው እኛ ትንንሽ ዩቲዩበሮች 1000ም ሆነ 2000ም ታየ 1 ሳንቲም አይቆጥርም ወይም ደግሞ 0.20 ሳንቲም 0.30 ሳንቲም ነው ቢቆጥር ራሱ ማለት ነው ስለዚህ እሱም በደም ከታየ ነው ገባችሁ አይደለ ወይም ደግሞ ልክ ቪዲዮን ተጭኖ የሚወጡ ሰዎችም በጣም ብዙ ሰዎች አሉ በዛ ምክንያት አይቆጥርም ራሱ ማለት ነው ነገር ግን ላይክ እያረጋችሁ አይደለም ላይክ ብታረጉ ምን ችግር አለ ምን ትጎዳላችሁ ማለት ላይክ ብታረጉ ለብዙ ሰው ይደርሳል ዩቲዩብ ሼር ያደርጋል ግን እናንተ አይታችሁ ላይክም አታረጉም አስቡ እስቲ ቢያንስ ማለት ነው 1000 ታይቶ ቢያንስ ምን አለ 100 ላይክ እንኳን ብታረጉ 20 ላይክ አይደብርም ማርያምን ይደብራል በጣምና ላይክ አድርጉ አትጎዱ በተረፈ ውድ ቤተሰቦቼ ከልብ አመሰግናለሁ ወዳችሁና ፈቅዳችሁ ስለምትከታተሉኝ ማለት ነው ለቤቴ አዲስ ሆናችሁ አሁን ሰብስክራይብ አድርጉ ባይ ባይ በአዲስ ቪዲዮ እስከምንገናኝ Yeah.
Thank you.